ቅዳሜ ከሰዓት ነው የምትከታተሉት። በዚች ተወዳጅ ቀን በእያንዳንዳችሁ ቤት መተና አንኳኩተን ልንታዘባችሁ ወደናል። 10 ብር ማውራት ብትጀምር ምን የምትል ይመስላል? ማውራት ጀምራለች። በነገራችን ላይ ብቻዋን እያወራች ነው። እናዋራታለን። አንተ ግን ምን የምትል ይመስላል? እኔ ብዙ ነገር መግዛት ስለማትችል መብሰክሰክ ታቂያለሽ፣ ውስጥሽ መብላላት፣ ድህነት እንደዛ አይነት ነገር ይመስለኛል። አቀማጠረኝ አይነት ነገር ይመስለኛል ለምትል መንቀሳቀስ የለም እኮ ቅንድባ ራሱ ያወራል። ሌላው ቀርቶ አኮ የብሶት ነው የሚመስለው አይደል? ምን ይመስላል አንቺ? እኔ ደግሞ 10 ብር ሳስባት በጣም የምትጎዳ ብር ነች እና የምትል ነች እና በቃ ሰቀቀኑ ያጎሳቆላት ይመስለኛል። አያዙ ለማንኛውም እንጠይቃታለን። 10 ብራችን እዚህ የምታወራው ምን እንደሆነ በየሰው ኪስ እየገባች ምን እንደምትል እንሰማለን። እሱን ተከታትለን እንመለስ። አብራችን ቆዩ። ሰላም ያገሬ ልጆች፣ እንዴት ናችሁ? ሁሉ መልካም? ሁሉ ደና? ዋጋይ ነኝ። አወቃችሁ? የአስር ብሯ እንተዋወቃለን አይደል? እኔ በደንብ አውቃቸዋለሁ። በደንብ ወላ እንተዋወቃለን ወይ የሚለው ፕሮግራም ላይ አብረን ብንሄድ የምናሸንፍ ይመስለኛል። በደንብ ነው የምንተዋወቀው። እያንዳንዳችሁ ቤት ገብቻለሁ። የማላውቀው ከተማ፣ አውራጃ፣ ቀበሌ፣ ሰፈር፣ ጎጥ የለም። መስጊድ ብትሉ ቤተ ክርስቲያን፣ ትምህርት ቤት ብትሉ ሆስፒታል፣ ወይን ቤት ብትሉ ቡና ቤት፣ ገበያ ብትሉ ቤተ መንግስት፣ እናንተ ባላችሁበት ቦታ ሁሉ እኔ ያለው። ፈላጊ ብዙ ነው። ፈጣሪ ይመስገን የሰው ፍቅር አለኝ። ሰዎች ይወዱኛል። ከኪስ ከቦርሳቸው አይለዩኝም። በእኔ ምክንያት የሚጣሉ ተጣልተው የሚቆራረጡ ሰዎች ሁሉ አጋጥሞኛል። አንዳንዴ ደግሞ ማስፈራሪያም ያደርጉኛል። ፍቅራቸው ከዚህ ባስ ሲል ስኔን ቋጥረው ያንቆለጳጵሱኛል። አረ ዘፈኑላ ተዘፍኑልኛል። የማጣፈጫ ሆነሻል ቅመም፣ ነገሩ ሁሉ ያላንቺ አልጣመም። የመል ደስ ሲል ትንሽ ኩራት ቢጤ ተሰማኝ። ዘፈንን ለሽንጥና ዳሌ ለአይንና ለከንፈር ብቻ ያረገው ማን ነው? እኛም እኮ ሙገሳ ያምረናል። 42 ዓመት ማገልገል ቀላል ነው እንዴ? ድፍን 42 ዓመት እናንተዬ፣ ጊዜው ግን እንዴት ይሮጣል! እንደ ቀልድ 42 ዓመት ሞላኝ ማለት ነው። እኔም ጓደኞቼም ከዛሬ 42 ዓመት በፊት ነበር ወደዚህ የመጣ ነው። ህዳር 1969 ወታደራዊ መንግስት የቀዳማዊ ኃይለስላሴን የመገበያ ገንዘብ ለመተካት በማሰብ ነበር እኔና ጓደኞቼን ያመጣን። እንግዲህ ከዛን ጊዜ አንስቶ እስከ ዛሬ መሶብ እሰፋለሁ፣ እየሰፋ ከቦታ ቦታ እዘዋወራለሁ፣ ብዙ ነገር እታዘባለሁ። ሲከፋኝ አንጎራጉራለሁ። መሶብ መስፋት፣ መዞር፣ መታዘብ፣ ማንጎራጎር፣ እነዚህ ናቸው የየለት ተግባሮች። የማጣፈጫ ሆነሻል ቅመም፣ ነገሩ ሁሉ ያላንቺ አልጣመም። አሁን በአጋጣሚ የመርካቶ ታክሲ ውስጥ ነው ያለሁት። እዚህ ሰውዬ እጅ ላይ ረዳቱ ሲጠራ እንደሰማሁት ከሆነ በፒያሳ በኩል አድርገን በአባ ኮራን መርካቶ እንገባለን። ሰውዬው ግን ሳገኘው ጀምሮ እንደተኮሳተረ ነው። አረጌታ ይፈታበል፣ ቅዳሜ አይደል እንዴ ቀኑ? በዚህ አያያዝ ከሰው ትጣላለ። ይሄ ዋነኛ የጸብ ቦታ ነው። ከፍትፍቱ ፊቱ ይባላል እኮ። ፊትም ፍትፍትም አተትችለዋለህ እንዴ? ደግሞ ዩት እንዴት እንደያዘኝ ዘቅዝቆኛል እኮ። ጸልዩልኝ እንዳይነስረኝ። ሂሳብ ያ መልሰስተኝ ስራ ስር ብር 5 ብር አይደል ታሪፉ? አይደለም ስገቡ ተናግሬያለሁ። ይኸው አላልኩ፣ በቅዳሜ ምድር ድብድብ ሊያሳዩኝ ነው። ድብድቡ ሲጀምር እኔ ግን ለማን ነው የማግዘው? ረዳቱ እጅ ላይ ነው ያለሁት። አሁን ለማን ላግዝ? ለሰውየው ወይስ ለረዳቱ ነው? ወይስ መሀል ገብቼ ልገላግል? መሀል ማል ገባ። ምን መሀል አለ? መሀሉ ከጠፋማ ቆየ። መሀል ሰፋሪ በሁለት ጥይት ይመታል ይባል ነበር ያኔ በእኛ ጊዜ። ለማንኛውም የሚፈጠረው ማየት ነው። አንተ ሰው ማንነቴን ነው ማሳየ ብትሰጠኝ ይሻላል። እንዴ የምን ማንነት ነው መተለይ? ስገቡ እኮ ተናግሬያለሁ። ይሄ መኪና ይቁም እንጂ ማንነቴን ነው ማሳያችሁ። ማንነቴን? ማን ነው ግን ሰውየው? ደገመው፣ ሰለሰው። ሲያራቁምለት ምን እንደሚሆን እናያለን። ማንነቴን ታያለ። ወረደ። ማየት ነው እንግዲህ ማንነቱን። አሳየኝ። ምድሩ ምታሳይ ምንድን ነው የምትለው? እኮ አሳየኝ። ምንድን ነው የምታሳየኝ? አሳያለሁ አላልከኝ?
አይ ማለቴ ሰላማይ ሰው ነኝ ሰላማይ ነኝ አይ ማንነት ድብድብ የማይት አምሮታችን ላይ ቀለድክ አይደል አይ አንተ ማንነት ግን ምንድነው ዳጆቼ እድሜ ነው ጾታ ነው የተወለደበት ቦታ ነው ባህሪ ነው አስተሳሰብ ነው እንጃ ብቻ ሰውየው ግን ጉልበቱን መሰለኝ ማንነት ያለው ኋላ ምላስ ነው እንጂ ለማንኛውም አሁን እኔ ባለቤት ቀይር ያለው የተከበሩ ረዳት ንብረት ሆኛለሁ አንተስ ምን ልትገዛብኝ ይሆን ሙክት ነው ወይስ ጋቢ ወይስ ጋሻመሪት ወየኔ ነገር ለካ 2011 ላይ ነው ያለነው ሙክትና መሪት ገዛ የነበረበት ዘመን አክትሟል ያኔ በእኛ ዘመን ያኔ ልበል እንጂ 40 ዓመት ሩቆ ነው ያኔ በእኛ ዘመን በተለይ እንዲህ የባል ሰሞን በቤቱ የተገኘው ለደስታ ወደር አልነበረም ዳቦ አስጋግሬ ዶሮ አሰርቼ ማለፊያ ጠላ አስጠምቄ ቡና ተፈልቶ ጎረቤት ተጠራርቶ ተመራርቆ ቆንጆ ባል እንዲያሰልፍ የማድረግ አቅም ነበረኝ ዛሬ እንኳን እኔ እነዚህ ታላላቆች እንኳን በጋራ ካልሆነ በተናጠል አይደለም ባል ያዘውት ቀን በቅጡ የማያሳልፉ ሆነዋል የተናናሾችን ነገር እንኳን ተውት እነዚህም ቢወድቁ እንኳን የሚያነሳቸው ጠፍቷል ለሰው ቢመጸውቱት እንኳን በግልምጫ ፈርድም ያበላል አሉ ያ ምስኪን ረኛ የደረሰበት አይታወቅም የኔ ተከታይ ታውቁት የለ ያ ቡና የሚለቅሞ እኔም የረኛው ይጠደርሰኛል እያለ ተሳቆ ማለቁ ነው እነሱ ከጠፉ እኔስ ይቀርልኛል እነዚህ ታላላቆችስ ቢሆኑ አምስታችንም ችግር ውስጥ ነን ይሄ ነው የአምስታችንም ታሪክ የኛ አንድ ለአምስት ምን አለ አሁን ወሬን ትቼ ውሌን መተረኬን ብቀጥል የማጣፈጫ ሆነሻል ከማም ነገሩ መጻፋ ዛሬ መጣል እስቲ ግዛውና ለሱ ክፈለኝ አንተም አንበብና ራስን ቀይር እኔም ልቦለድ ይልቦለድ ታሪክ ፍልስፍና ይዩ ይሄንን የውቀት ባር ለኮምኩም ጥሎ ሄደ እሺ ምን ልትገዛብኝ ነው አሃ እርቦሃል እንዴ እኔ አፈር ልብላ ብላ ልጅ ሆድ ብቻ ግን መጥገብ የለበትም አእምሮህም ምግብ ያስፈልጓል ንባብ በልደናዋል ይሄ ቤት ደግሞ ምን ምንድን የሚሸተው እፍ አዲስ ቤት ነው እንዴ እፍ የቀለምና የጆሶ ሽት አለቀቀ ዳቦ ነው ለካ እረስችው አዲሱ አሰራር በኑራ ዱቄት ዳቦ መስራት ተጀምሯል ለካ እስቲ በሞቴ ንገሪኝ ግን የትኛው ኮሌጅ ነው ምግብ ዝግጅት እና የህንፃ ፊኒሽንግን ቀላቅሎ ያስተማራችሁ የትኛው የሞራል መምህር ነው በወገን ህይወት ገንዘብ ማካበት ጽድቅ ነው ያላችሁ አያቶቻችሁ የምግብ መስሪያ ግብዓት ተጠቅመው ህንፃ ሲሰሩ አያችሁ እናንተ ገልብጣችሁ በህንፃ ማሰሪያ ምግብ ሰራችሁ ይሄ ነው የቴክኖሎጂ ሽግግር ይሄ ነው እውቀት የማጣፈጫ ሆነሻል ከማን ምን ነው ኔትወርክ የለም አትበሳጭ ታገሽ አትበሳጭ ታገሽ ስልክ መጠቀም ከጀመረን እኮ ገና መቶ አመታችን ነው የምን መቸኩል ነው ሌላ መቶ አመት ከታገሽ ደግሞ ኔትወርኩም ይመጣል ያንቺ ጊዜኛ ተበሳጨን እንዴ ሆዳችን ውስጥ አፓርታማ ስትገነቢ ደና ወይ በይ እሺ ባተልኝ አንተስ ደግሞ የት ነው የምትወስደኝ እስቲ ደግሞ በስነ ስርዓት ያዘኝ ወይ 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 የነገርኩ ቆረጥከው እኮ ግን ምን አይነቱ ነህ ሰላም እንዴት ነው እንቁላል ስንት ነው ስንት ሁለቱ 10 ስንት አለ ሁለቱ 10 በ10 ብር ሁለት እንቁላል ብቻ አይ ጊዜ ድሮ እኮ ነው 10 ብር ሁለት እንቁላል ፋብሪካ አስገነባ ነበር አይ ጊዜ እንዴ ያንተ ይባስ ምን ውስጥ ነው ከተትከኝ እጥሽ ምን ውስጥ ነው ገባው ይሄ ነገር ካልሲ ነው ቁንዲፍቱ እጥሽ ረድረሱልኝ ጉንፋን አሰዘኝኩ
አንድ አፍሪካ የውሃ ማማ የተባለች ሀገር ላይ ካልሲ እንደዚህ ሆነ? ኧረ ጉድ! ውሃችን ለእርሻው ለመብራቱ ባይሆን ካልሲ ለማጽዳት አቅም አንሶት ነው? አቦየው መኒ አቦየው ገንዘብ። ኡፎ ገላገልከኝ፣ ተመስገን። ወይ ጉድ! ህይወት እንደዚህ ናት። በቃ ከሚሰነፍጥ ካልሲ መዓዛ ወደሚያውድ እጣን፣ ተመስገን። አንቺ ደግሞ ጠንቀቅ በይ፣ እነሱ ማይጠር እያንዣበቡልሽ ነው። አንቺ መጣልሽ መጣልሽ፣ ኧረ ነቃ በይ። አቤት ትወና፣ አቤት ማደናገሪያ፣ ተከናችበታል። መቼስ ምርጥ ተዋና አይደለ እንዴ? ነገሩ መቼ አንተ ብቻ ብዙዎቻችን ተዋና ይሆነናል። የትወና ዘመን አሁን በቀደምነት በአጋጣሚ አንድ ቃለ መጠይቅ ላይ ተገኝቼ ጉድ አልኩ። መቼስ ዘንድሮ ነጠላ ዜማ የሌለውና ቃለ መጠይቅ ያላደረገ ሰው የለም። ሰውየው ይመጣና ጤና ይስጥልን ይላችኋል። አብሮ ይስጥልን ትላላችሁ። በአንድ ወሳኝ ሀገራዊ ጥያቄ ላይ ሀሳቡን እንዲያጋሩን ነበር ሲላችሁ፣ አረ መንገዱ ይሄማ ለብዙ ጊዜ ስጠባበቀው የነበረ እድል ነው ትሉና ጉሮሯችሁን ትጠራርጋላችሁ። ልብሳችሁን ታስተካክላላችሁ። ምን ላውራ ብላችሁ ስታስቡ ትንታጉ ጋዜጠኛ ከኪሱ ወረቀት መዥረጥ አድርጎ ከሀሳባችሁ ያባንናችኋል። ምንድን ነው ወንድሜ ትጠይቁታላችሁ። እነዚህ ናቸው ጥያቄዎቹ፣ መልሶቹ ደግሞ ከጀርባ ልሎት ይላችኋል በኩራት። እንዴ ሀሳቦን ብለኝ ሲሉት፣ አይ እኛ አሰብንሎት ጊዜውን ለመቆጠብ ይሎትና ቃለ መጠይቁን ይቀጥላል። ከዛ የተሰጣችሁን ስክሪፕት በደንብ ተጫወታችሁ ምርጥ ተዋና ይወጣችኋል። የትወና ዘመን። እስቲ አሁን ወሬውን ትቼ ምን አለ ወደ ጉዳይ ብገባ። መጠጥ ቤት ደርሰናል ከሌቦ ጋር። አንድ ሁለት ልንል ያዝ እንግዲህ። እንዴ ይተፋብኛል እንዴ? ምን ነው በቡዳ እንዳትበላኝ ነው? ኧረ ለቀለቀኝ። የት አባቱ ከሰውዬው ጋር ግን እልህ ያለብን ነው የምትመስለው። ልትፈርሶ ነው እንዴ? እኔን ግን ገላገልከኝ። ከሰርቆ አዳሪ ወደ ሰርቶ አዳሪ ገብቻለሁ። ጋሽ አዝማሪ እርሶስ ምንድን ነው ሀሳቦ? አሀ ወደ ቤቴ ሊመልሱኝ ነው? ይቆጥቡ። አድናቂዎት ነኝ። ለከርቦ አልበሞ እያጠራቀሙ በእውነት ልባምኖት። በእውነት አመሰግናለሁ። እኔም ከዙረት ነው የገላገሉኝ። እናንተንም አመሰግናለሁ። በቅዳሜ ምድር አንከራተትኳችሁ። ሌላ ጊዜ እንገናኛለን። ደህና ሁኑልኝ።